ኢትዮጵያዊነት ረቂቅ ነው። ከትህትና ጋር በረከት ትመጣለች። ትህትና ከፍታን ታመጣለች። ትህትና መባረክን ትሰጣለች። ትህትና ለጽድቅ ታዘጋጃለች። ትህትና በመልካም ነገር ታስከብባለች። ትህትና ዘመንን ታስከብራለች። ትህትና ስምን ከፍ ከፍ ስታደርግ ትኖራለች። ትህትና በልብ ብራና ውስጥ አጽፋ ትኖራለች። በትህትና ዝቅ ያሉ በበረከት ከፍ ይላሉ። በትህትና ጉልበት የሳሙ ነፍሳቸውን በሐሴት ይሞላሉ። በትዕቢት ቀና ያሉ በመርገም አንገታቸውን ይደፋሉ። ከመንጋው ይለያሉ። መንገዳቸውን ወደ መጥፊያው ያዞራሉ። ከትህትና ጋር ፍጹም በረከት፣ ከትዕቢት ጋር ታላቅ ውድቀት አለና። ፍቅር ታስተሳስራለች። ፍቅር የከበደውን ታቀላለች። ፍቅር ጨለማውን በብርሃን ትለውጣለች። የመከራውን ዘመን ታሳልፋለች። ፍቅርን የሚያጸኑ ጸንተው ይኖራሉ፣ ከፍ ከፍም ይላሉ። ኢትዮጵያውያን ፍቅርን ያውቃሉ፣ በፍቅርም ይኖራሉ። ስለ ፍቅርም መስዋዕትነትን ይከፍላሉ፣ ለፍቅርም ራስን አሳልፈው ይሰጣሉ። ኢትዮጵያውያን ብልሃታቸውን፣ ጥበባቸውን፣ ታማኝነታቸውንና አማኝነታቸውን ለዓለሙ ሁሉ አሳዩት። ማዕበሉን በጽናትና በአንድነት መለሱት። ሃይማኖት ሳይለያቸው፣ አካባቢ ሳይወስናቸው፣ ቋንቋ ሳይከፋፈላቸው በችግር ጊዜ በአንድነት ጸኑ። ከእውነት ጋር ቆሙ። የእውነት አምላክ ደገፋቸው፣ የልባቸውን መሻት ሰጣቸው። የተባረኩት ቁጣውን በእንባቸው መለሱት። የተናወጸውን በለቅሷቸው አጸኑት። መከራውን በዋይታቸው ተሻገሩት። ጥቁር ለብሰው ብርሃንን ናፈቁት፣ ብርሃንንም አገኙት። በለቅሷቸው፣ በሲቃቸው፣ በዋይታቸው ውስጥ አምላካቸውን አሰቡት። አቤቱ ምድርን እያት፣ መከራውን አርቅላት፣ በድሏን ይቅር በላት፣ በዙሪያ ገባ የሚነደውን እሳት አጥፋላት እያሉ ተማጸኑ። እምባ እንደ ጎርፍ ከዓይናቸው እየፈሰሰ በጉንጫቸው አልፎ ልብሳቸውን እያረሰረሰ አንጀታቸው በሐዘን እየተላወሰ አምላክን ለመኑት። ክብርን አሳይ፣ የማዳንህን ነገር ግለጥ አሉት። የሚሹትንም አደረገላቸው፣ መከራውን አራቀላቸው፣ የጥፋቱን እሳት ጋረደላቸው፣ ከማዕበሉ ማሻገራቸው፣ ክብሩን አሳያቸው፣ የማዳኑን ነገር ገለጠላቸው። ብልህ ሕዝብ በተወረወረበት ድንጋይ ቤተ መቅደስ ያንጻል። በተወረወረበት ጦር ምሰሶ ያቆማል። በመከራው ዘመን በአንድነት ይቆማል። ወደ አምላኩ ይቀርባል። ከሁሉም አስቀድሞ ከፈጣሪው ምላሽን ይጠይቃል። ኢትዮጵያውያን ደጋጎች ናቸውና መልካሙን ነገር ያገዝፋሉ፣ ክፉን ነገር ይጥላሉ፣ ይተዋሉ። ኢትዮጵያዊነት መንፈስ ነው። ኢትዮጵያዊነት ረቂቅ ነው። ኢትዮጵያዊነት በመከራ ዘመን በአንድነት መጽናት፣ ችግርን በብልሃት መመከት ነው። ኢትዮጵያውያን ድንቆች ናቸው። ተበተኑ ሲሏቸው ይሰበሰባሉ፣ ደከሙ ሲሏቸው ይጠነክራሉ፣ ተለያዩ ሲሏቸው በአንድነት ይቆማሉ፣ ወደቁ ሲሏቸው ይጸናሉ፣ ተሸነፉ ሲሏቸው በድል ይመለሳሉ፣ ከታች ናቸው ሲሏቸው ከላይ ይታያሉ፣ ከኋላ ቀሩ ሲሏቸው ቀድሞ ይገኛሉ። ከጠላቶቻቸው ግምትና ምኞት የላቁና የረቀቁ ናቸው። ኢትዮጵያዊነት ድንቅ ነው። አንደኛው ለሌላኛው ዋስ ጠበቃ ይሆናል። ቢደክመው ያርፍበታል፣ ቢርበው ይጎርስበታል፣ ቢጠማው ይጠጣበታል፣ ቢታረዝ ይለብስበታል፣ ቢከፋውና ቢያዝን ይጽናናበታል፣ ቢቅበዘበዝ ይረጋጋበታል። ንቡረ እድ ኤርምያስ ከበደ ኢትዮጵያና ኢትዮጵያዊነት በሚለው መጽሐፋቸው ኢትዮጵያዊነትን ሲገልጹ በሰብአዊ ፍላጎት ሊለወጥ የማይችል እውነተኛው ሕይወት የሚኖርበትና ተገቢው አገልግሎት የሚሰጥበት ሕልውና ነው
يلوتال ኢትዮጵያዊነት ሃያልነትና አሸናፊነት ነው የኢትዮጵያና የኢትዮጵያን ጥላቶች አተኩረውና አጠንክረው የሚረባረቡት ኢትዮጵያዊነትን ደምስሰው ለማጥፋት ነው ሲሉ ይናገራሉ ንቡረ እት እንደሳቸው ገለጻ ኢትዮጵያዊነት የፈጣሪ ስጦታ የሆነ ሊጠፋ የማይችል ልዩ ህልውና ነው ይሉታል ኢትዮጵያዊነትን ለጠላቶች ብቻ ሳይሆን ለወዳጆችም አረጋግጦና አስረግጦ ማሳየት እንደሚገባ ነው የሚገልጹት ኢትዮጵያዊነት በህልውናው የመቀጠል ሚስጥሩ በጠላቶች የሚመጣበትን ግዙፍና ረቂቅ ጥቃት ተቋቁመው በሚታለሉት በታማኞቹ ኢትዮጵያውያን ዘንድ መሆኑንም ያነሳሉ ኢትዮጵያዊነት ይጸናው በመንፈሳዊና ስጋዊ የትንቅንቅ ጦርነት ታማኝ ኢትዮጵያውያን ሲከፍሉለት በኑሩት ዛሬም እየከፈሉት ባለው የመስዋዕትነት ዋጋ እንደሆነም ይገልጻሉ ኢትዮጵያውያን ኢትዮጵያዊነታችንን ከመናጣ ሌላው ባዕድ የሆነው ስጋዊ ጥጋብና ምኞት ተድላና ደስታ ይቅርብን ብለው ውሃጠጥተው ጥሬ ቆርጥመው እንዲያም ሲል ጾማቸውን ያደሩ ቁራጭ ጨርቅ አጣፍተውና በባዱራቸው ተመላልሰው የሞቀ ትዳራቸውንና ቤተሰቦቻቸውን ትተው በዱር በገደሉ በየበረሃው እየተዘዋወሩ ማቆየታቸውንም ያነሳሉ አይኖች ሁሉ በቀናት ልዩነት አስጨናቂውንም አስደሳችሁንም አዩ ጆሮች ሁሉ ሲሰሙት የማይስማማውንም ሐሴት የሚሰጠውንም ሰሙ ምድር ባየችው ነገር ተገረመች አብስታም ተደነቀች ፍቅርን እያሰቡ በጸሎት በረቱ ሃይማኖት ሳይለዩ በአንድነት ለአንድነት ቆሙ አብረዋቸው ጸኑ ስለ ኢትዮጵያና ስለ እውነት በጋራ በረቱ በጋራም መፍትያ መጡ እርስ በርሳችሁ ትግስትን አድርጉ ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት እንደተባለ አበው የራቁት ይቀርቡ ይሸሹት ይመጡ ይወጡት ይገቡ ዘንድ ጸለዩ ይቅር ተበራቸውን ከፈቱ ይቅር ለመባል የመጡትን በትህትና ይቅር አሏቸው ደስም ተሰኙባቸው ይቅር በሉ ይቅርም ትባላላችሁ እንደተባለ በጽናች ሃይማኖት በቆየ ድንቅ ኢትዮጵያዊ እሴት አበው ይቅር አሉ በይቅርታቸው የህዝብን ልብ ባሴት መሉ ታላቅነታቸውን ለዓለም ህዝብ አስመሰከሩ በከፍታም ታዩ ኢትዮጵያዊነት ታላቅነት ኢትዮጵያዊነት ብልህነት ነውና ዓለም ሁሉ የኢትዮጵያን ብልሃት ጽናት አንድነትና ጀግንነት ተመለከተ የበደለውን ይቅር ማለት የተጣሉትን ማስታረቅ የታመሙትን መጠየቅ የቆየ ባህልና ስርዓት ነውና በቆየው ሰዓት ሁሉንም አደረጉ ሁሉንም አስደነቁ ኢትዮጵያዊነት ከፍታ ነውና ያንደኛው ችግር ሁሉንም አስጨነቀ ሁሉንም ባንድ አሰባሰበ ሁሉንም ባንድነት ለመፍትሄ እንዲተጋ አደረገ አቀራረበ በመከራቀን ልብ ለልብ አገናኘ አሚኮ እንደጻፈው